ውጪ ጉዳይ ሚኒስተር ቆይታዬ በቃል አቀባይ ጽፈት ቤት ውስጥ ይሄንን አሳክቼ ባልፍ ይሄን ነው ዋና ማሳካት መፈልገው በመቆይበት ጊዜ ውስጥ የምሉት ነገር ካለ ቢያጫውቱኝ ደስ ይለኛል። ውጭ ጉዳይ ሚኒስተር ከሰጠው ተልእኮ አንጻር እኔና ባልደረቦቼ ሆነን መረጃ ተደራሽ ማድረግ ነው። መረጃ ተደራሽ ማድረግ ህብረተሰቡ ከውጭ ግንኙነት አንጻር ምንድነው ይሆን ያለው ምንድነው የመንግስት አቋም ብሎ ሌላ ሁለተኛ የመረጃ ምንጭ እንዳይፈልግ ማድረግ ነው። ማቅረብ ይሄን ያለን ይሄን የመንግስት አቋም ሌሎች ሀገሮችም ኢትዮጵያ የምትመለከተው ያላቸው አቋም ይሄ ነው ተሳትፎ ማድረግ አለብህ ብሎ የመስራት ጉዳይ መረጃ የማቅረብ ጉዳይ ሌላኛው በርህን ክፍቴ ማድረግ ጉዳይ ነው። አንድ ማይክ ማኩሪ የሚባል በአሜሪካ ፕሬዝዳንት ቢል ክሊንተን ዘመን የነበረ ቃል አቀባይ ነበር። በጣም ታዋቂ ቃል አቀባይ ነውና ምን ይላል በጋዜጠኞችና የቃል አቀባይ ጽፈት ቤት ሰራተኞች መካከል ያለው ግንኙነት የወዳጅነትም የተቃርኖም ነው ይላል። የወዳጅነት የሚሆነው ምንድነው? መረጃ መስጠት ትሰጣለህ። ጋዜጠኛው መረጃ ያገኛል፣ ለህብረተሰቡ ይሰጣል። በመስሪያ ቤቱ ውስጥ የሪፖርተር ስራ ነው የምትሰራው። ሶስት አለቆች ነው ያለ። አንደኛው የመስሪያ ቤቱ ከፍተኛ አመራር ነው። የውጭ ጉዳይ ሚኒስቴር የመጀመሪያው ቃል አቀባይ ሚኒስትሩ ናቸው። ሌላኛው ቃል አቀባይ ነው ቃል አቀባዩ ትክክለኛው ቃል አቀባይ። ስለዚህ ተጠሪነትህ ለሚኒስትሩም ነው፣ ለሚኒስትሩ እና ለመስሪያ ቤቱ ከፍተኛ አመራር። ሁለተኛው የቃል አቀባዩ ጽህፈት ቤቱ አለቃ ሰራተኛው ነው። ሰራተኛው በየዘርፉ የተከናወኑ ስራዎችን በተመለከተ መረጃ እንዲተላለፍለት ይፈልጋል፣ የሰራው ስራ መታወቅም ስላለበት። ሶስተኛው የመገናኛ ብዙሃን ናቸው አለቆች። የመገናኛ ብዙሃን እዛ ቤት ውስጥ መረጃ እንዲያገኙ የማድረግ ነው። ለመገናኛ ብዙሃን መሰጠት የሚገባውን መረጃ መለየት ነው፣ ለይተህ የመስጠት ጉዳይ ነው። እና የሪፖርተርነትም ስራ ትሰራለህ። ለዚህም ነው ከመገናኛ ብዙሃን ጋር ያለው ግንኙነት የወዳጅነት የሚሆነው። ከመገናኛ ብዙሃን ጋር ያለው ግንኙነት የባላንጣነት የሚያደርገው ደግሞ ምንድነው? ጋዜጠኛ ሁሉንም መረጃ ማግኘት ይፈልጋል። የቃል አቀባይ ደግሞ ሁሉንም መረጃ አይሰጥም። ሁሉንም መረጃ ከሰጠ ቃል አቀባይ አይደለም። እስከ ወዲያኛው የማይናገረው ከተወሰነ ጊዜ በኋላ የሚናገረው ሙሉ በሙሉ የሚናገረው መረጃ አለ። መረጃዎቹ እንደዛ ናቸው ተከፋፍለው የሚቀመጡት። ስለዚህ ጋዜጠኛው አንዳንዴ የፈለገውን መረጃ ባልሰጠው ጊዜ ይከፋል። ግን ይሄ ስራው ባህሪ ነው። የተሰማ ሁሉ አይነገርም፣ የተሰማ ሁሉ አይተነፈስም። የማይነገረው ለሀገር ጥቅም ሲባል ነው። የማይነገረው የማይጻፈው ለህዝብ ጥቅም ሲባል ነው፣ ለሀገር ደህንነት ሲባል ነው። ስለዚህ በቆይታዬ እኔም የስራ ባልደረቦችም የመስሪያ ቤቱ አመራርም በራችንን ለጋዜጠኞች ክፍት ማድረግ መብት ሳይሆን ግዴታችን ነው። የመገናኛ ብዙሃን መረጃ እንዲያገኙ ማድረግ፣ ቅድም ካልኳቸው ሁኔታዎች በመለስ ይህንን አድርጌ ስራዬን ማከናወን እፈልጋለሁ። እስካሁን የጀመርናቸው መደበኛ የሆኑ ስራዎች አሉ። በዘርፉ እንደ አዲስ ስራ ላይ ያዋልናቸው የተለያዩ አቻ አማርኛ ትርጉም ባለማግኘቴ በጣም ይቅርታ ይደር ቱልስ አሉ፣ መሳሪያዎች ልበለውሽ። ለምሳሌ የቦታ ዘገባ ስፖት ሪፖርቲንግ የሚባል ነው። የመስሪያ ቤቱ በላይ አመራሮች የተለያዩ ሀገር ሄደው ከየሀገሮቹ ጋር ከየድርጅቶቹ ጋር የሚያደርጓቸውን እንቅስቃሴዎች፣ ስራዎች
እዛው ቦታ ላይ ሆኖ እዚህ ሀገር ቤት እንዲታወቅ ማድረግ ያስፈልጋል። መረጃው የመረጃ ቋንጣ የለውም ይባላል በተለምዶ ካለፈበት ጊዜ ሁሉም ጊዜ ያለው እኮ መረጃው ሳይልፍበት በተከሰተበት ጊዜና ሁኔታ ውስጥ ህብረተሰቡ መረጃ እንዲያገኝ ማድረግ ስራ አንደኛው ቱል ነው። መደበኛ የሆነ በየሳምንቱ የምናረጋው የፕሬስ መግለጫ አለ። የፕሬስ መግለጫው ቀጣይ ማድረግ ሌሎችም ሀገሮችም የሚያደርጉት ነው። የካለቆቻችን ጋር የሚደረጉ የቃለ መጠይቅ ጉዳዮች እነሱን ማዘጋጀትና ሌሎችም ቱሎችንም ማስተዋወቅ መረጃ ተደራሽ ማድረግ በር ክፍት ማድረግ ኃላፊነት አለብን። እሱን ለማድረግ እኔም ባልደረቦቼም የመስሪያ ቤት ማመራረም በሚችለው መጠንና በፈቀደ ደረጃ እየተንቀሳቀስን እንገኛለን።